የትግራይ ጊዜያዊ አስተዳደር ከሰሞኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን ሪፖርት ኃላፊነት የጎደለው ነው በማለት እንደማይቀበለው አስታወቀ ጊዜያዊ አስተዳደሩ የኢትዮጵያ ሰብአዊ መብቶች ኮሚሽን ተፈናቃዮች አስመልክቶ ባወጣው ሁለተኛው ዘገባ የፌዴራል መንግሥት ባደረገው ጥረት በጦርነቱ ምክንያት የተፈናቀሉ ተጋሩ በብዛት ወደቂያቸው እንደ ተመለሱ ሰብአዊ ድጋፍም እየቀረበላቸው እንደሆነ አስመስሎ ይፋዊ ዘገባ አውጥቷል ሲል ገልጿል በሚሊዮን የሚቆጠሩ ተጋሩ ከቂያቸው ተፈናቅለው በከፋ ሁኔታ በሚገኝበት ወቅት የትግራይ ጊዜያዊ አስተዳደር ተፈናቃዮች ወደ ቂያቸው ይመለሱ በማለት ሊተተቀን ቢወተውትም የወገኖቻችን መመለስ በሚመለከት አንዳች ተግባራዊ እንቅስቃሴ ባልተደረገበት ሁኔታ የኢትዮጵያ ሰብአዊ መብቶች ኮሚሽን ይህን መሰል ኃላፊነት የጎደለው ዘገባ ማውጣቱ ከአሁን በፊት በትግራይ ህዝብ ላይ ሲያደርስ የነበረውን በደል የሚያስቀጥል ነው ብሏል።ሪፖርቱ ሪፖርቱ በትግራይ ህዝብ ስቃይ መቀለድ ነው ያለው የትግራይ ክልል ጊዜያዊ አስተዳደር ሆን ብሎ የዓለም ማህበረሰብ ለማሳሳት ያዘጋጀው ቅጥፈት ስለሆነ ተቀባይነት የለውም ሲል ገልጿል የፌዴራል መንግሥት ይህን መሰል ኃላፊነት የጎደላቸው ዘገባዎች ሆነ ተብሎ በመዋቅሩ ሲለቀቁ የሰላም ሂደቱ የሚያውቁ መተማመን የሚያጎድሉ መሆናቸው ከግምት ውስጥ በማስገባት ተገቢ እርምጃ ውስጥ እንዲያርም ሲል ጊዜያዊ ያስተዳደሩ ጥሪ ማቅረቡን በመድለ የሚገኘው የቲክቫ ቤተሰብ አባል ዘድቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን የትግራይ ክልል ጊዜያዊ አስተዳደር ከላይ ያለውን መግለጫ ካወጣው በኋላ አጭር መልእክት በማኅበራዊ ትስር ገጹ አሰራጭቷል ኮሚሽኑ በተፈናቃዮች ሁለትኛ ዓመታዊ ሪፖርቱ ላይ እንደተገለጸው የጂኦግራፊ ወሰኑ ትግራይን አልሸፈነም ይህም በዝግጅቱ ወቅት ተደራሽ ስላልነበረ መሆኑን እናረጋግጣለን ብሏል ኮሚሽኑ የተሳሳተ መረጃን ለማረም ከጊዜያዊ አስተዳደሩ ዩሪያ ጋር መተባበሩን እንደሚቀጥል አመልክቷል